ሰላም ሰላም ጓደኞች፣ እንዴት ናችሁልኝ? ዛሬ ይዤላችሁ የመጣሁት እንዴት አድርገን የሪሲቨራችን ቡት ሎጎ መቀየር እንደምንችል አሳያችኋለሁ ማለት ነው። የሪሲቨራችን ቡት ሎጎ ማለት ሪሲቨራችን ሲበራ ያለው ምስል ወይም ደግሞ ፎቶ ማለት ነው። እና እሱን እንዴት አድርገን ወደ ራሳችን ማስታወቂያነት ወይም ደግሞ ወደ ቤተሰባችን ፎቶነት እንዴት መቀየር እንደምንችል እናያለን ማለት ነው። በዛሬው ቪዲዮአችን የማሳያችሁ የጂኤክስ ዘሮችን ነው ማለት ነው። ጂኤክስ የሚባሉት እና ኮሮኔት ሚዊ ላይፍስታር 1000++ እና የመሳሰሉትን ይመስላል ማለት ነው። ስለዚህ ዛሬ እሱን እንዴት አድርገን በቀላሉ እንዴት መቀየር እንደምንችል ነው የማሳያችሁ ማለት ነው። ስለዚህ ለዛ የሚያስፈልጉን ሶፍትዌሮች አሉ። የሚያስፈልጉን ነገሮች ጂኤክስ ቶልኪት ያስፈልገናል። የጂኤክስ ሪሲቨሮቹን ሞዲፊክ መስሪያ ነው። ሶፍትዌሮቹ በዚፕ ነው የተቀመጡት። እነሱን ቴሌግራም ላይ ታገኛላችሁ። አትሸገር ሳት ብላችሁ ቴሌግራም ላይ ማግኘት ትችላላችሁ። እኛ ቻናል ነው። እዚህ ጋር ይኸው ጂኤክስ አንፓክ ፒክቸር ሪሳይዘር ምናምን ይላል። ውስጡ ሁሉም ያስፈልጉናል። እዚህ ጋር ሄክስ ባይናሪ የምትለዋል ሄክስ ኤዲተር ማለት ነው። ኤክስ ኤዲተር ደግሞ ፎቶአችን ሳይዙና ኪሎባይቱን ለማስተካከል ትጠቅመናለች። ከዛ ደግሞ የሚያስፈልገን የሪሲቨሩ ሶፍትዌር ያስፈልገናል። ከዛም ደግሞ ማስታወቂያ ወይም ደግሞ ፎቶ ሎጎ ማድረግ የምንፈልገው ፎቶ ያስፈልገናል ማለት ነው። ከዛ እነዚህን ካሟላን በኋላ ወደ አሰራራችን መግባት እንችላለን። ኤክስ ኤዲተር መጀመሪያ ኢንስቶል ማድረግ አለባቸው። እኔ ኦልሬዲ ኢንስቶል አድርጌያለሁ። ካላደረጋችሁት ኢንስቶል አድርጉት መጀመሪያ ኤክስ ኤዲተርን ማለት ነው። ኤክስ ኤዲተር እቺ የድሮዋ ነች፣ አፕዴት ያለችዋ ነች። እሷ ለዚህ ስራ ቀለል ስለምትል እሷን ብንጠቀም ማለት ነው። ከዛም በኋላ ይሄን ጂኤክስ ቱሉን እንከፍቷለን ማለት ነው። ጂኤክስ ቱሉን ከዛም በኋላ እንከፈት ነው በኋላ ሰሌክት ሶፍትዌር የምትለው ውስጥ እንገባለን። ሰሌክት ሶፍትዌር የምትለው ውስጥ ከገባን በኋላ ሪሲቨራችን ሶፍትዌር ነው የምናስገባው ማለት ነው። ይሄን ሶፍትዌር ያለው ዲስክቶፕ ላይ ነው። ዲስክቶፕ ሆኖ እዚህ ፎልደር ውስጥ ነው ያለው። ያው የሚዊ ነው የምንሰራው ማሳያችሁ ማለት ነው። የሚዊ ነው አሳያችሁ ማለት የኮሮኔት እና 1000++ ሰራን ማለት ነው። አንድ ነው ሁሉም። ያው ፎቶ ኪሎባይቱ ምናምን ብቻ ነው የሚለየው። እሱንም ኪሎባይቱን ትክክል ካስተካከላችሁት ሁሉም አንድ ነው አቀያየሩ ምናምን። ከዛ የሚዊ ነው ሶፍትዌር እንመርጥለታለን። እሱን አስገባሁኝ። ከዛን አንፓክ የምትለዋ እነካታለሁ። አንፓክ ሳድርገው እዚህ ጋር አንፓክ ብሎ በኤክስትራክት አድርጎ በፎልደር አስቀመጠልኝ ማለት ነው። እቺን ይህ ሶፍትዌር ውስጥ ያለውን ቡት ቴብል ዳታ ብሎ እያንዳንዱ ሁሉንም በታተነው ማለት ነው። እሺ ከዛን እዚህ ውስጥ እንገባለን። አሁን ኤክስትራክት ያደረግነው ውስጥ እንገባ። ይሄው እንዳለ ዳታውን ሁሉንም ለየብቻው በታተነ ማለት ነው። ከዚህ ውስጥ እኛ የምንፈልገው ሎጎ ስለሆነ መቀየር የምንፈልገው እቺ ሎጎ የምትለዋ ነው የምንፈልጋት። እቺ ነች እንግዲህ ፎቶ ማለት ነው ሶፍትዌር ውስጥ ያለችው። ስለዚህ እቺ ሎጎ አሁን በቢን ፋይል ነው ያለችው። ስለዚህ አትከፍትልንም አይከፍትልንም ማለት ነው። ይህንን ወደ ፎቶ መለወጥ አለብን፣ ወደ ጄፒጂ ፎርማት ማለት ነው። ስለዚህ ራይት ክሊክ እናደርጋለን። ይኸው ቅድም ሄክስ ኤዲተር የምጠቅመን እዚህ ጋር ነው። ኦፕን ዊዝ ሄክስ እንለዋለን። ራይት ክሊክ ካደረግን በኋላ ከዛም በኋላ በሄክስ ኤዲተር ወደ ጄፒጂ ወይም ደግሞ ወደ ፎቶነት እንቀይረዋለን ማለት ነው። ይኸው ከፈተልን። ከዛም በኋላ እዚህ ጋር ፋይል የምትለው ውስጥ እንገባለን። ከዛም ሴቫስ የምትለው እንነካለን። ከዛም ሴቫስ ካደረግን በኋላ እዚህ ጋር እነካው እና ዶት እናደርጋለን። ዶት ከዛም ቢን አደለ ቅድም። እኛ ደግሞ አሁን ወደ ፎቶ ለመቀየር ጄ ፒ ጂ እናደርገዋለን። ከዛም በኋላ ሴቭ እንለዋለን። በቃ ጨረስን። ያው ወደ ፎቶ እንቀየር ነው ማለት ነው። ይሄ ነው ፎቶ። ሶፍትዌር ውስጥ ሎጎ የነበረው ይህ ፎቶ ነው ማለት ነው። ይሄ ፎቶ የሪሲቨሩ ሎጎ ነበር፣ ተቀይሮ ነበር ማለት ነው ከዚህ በፊትም። ስለዚህ አሁን ደግሞ በእኛ በራሳችን መቀየር እንችላለን በፈለግነው አይነት ማለት ነው። አትሸገር ሳት የሚለው የኛ የቴሌግራም አድራሻ ነው። በዚህኛው ቴሌግራም ላይ ታገኙ ትችላላችሁ። ያልገባችሁ ምናምን ነገር ካለ መጠያየቅ መማማር እንችላለን ማለት ነው። ስለዚህ አሁን በዚህ ፎቶ ኪሎባይት ልክ ነው እኛ የራሳችንን ፎቶ የምናየው ማለት ነው። ፕሮፐርቲ ውስጥ እኔ ኪሎባይቱን እና ሳይዙን አሁን ይሄ ኪሎባይቱ 63.5 ነው፣ 64 ኪሎባይት ማለት ነው። እሺ ከዛ ዲቴል ላይ ገብተን ደግሞ 1280x720 ነው ሳይዙ ማለት ነው።
ኪሎ ባይቱ እሺ ስለዚህ በዚህ ልክ ነው እኛ ፎቶ እናዘጋጀው እኛ ፎቶ እቺ ነች ይሄን ፎቶ ነው መስራት የምንፈልገው በዛኛው ትክክል ማለት ነው ስለዚህ የኛን ፎቶ በዚህኛው ትክክል መስራት አለብን ማለት ነው እሺ ስለዚህ ፕሮፐርቲ ላይ እንዳለን ፕሮፐርቲ ላይ እንዳለን የኛን ፎቶ እንክፈት ፕሮፐርቲው ምናምን ነው እኔ ነው ማስታወቂያ ማድረግ የፈለኩት እኔ ይሄ ሎጎ ማድረግ ፈልጊያለሁ ስለዚህ እስቲ ኪሎ ባይቱና ፕሮፐርቲ ስከብቻለሁ እሺ ፎቶ 59 60 ኪሎ ባይት ነው የምንፈልገው ግን 64 ኪሎ ባይት መሆን አለበት ዲቴል ላይ ገብተን ይሄ 1280 በ7 ይሄ ልክ ነው 1280 በ7 ልክ ካልሆነ ማስተካከል ይቻላል እንዴት እንደሆነ አሳያችኋለሁ እሺ ከዛን አሁን የኛ ፎቶ ይሄ ነው ስለዚህ ኪሎ ባይቱ የኛ 60 ነው መንፈልገው ግን 64 ነው ስለዚህ ይቀራናል ማለት ነው ማስተካከል ይቀራናል ከዛን እዚህ ጋር ፒክቸር ሪሳይዘር የምትለው ገብተን ማስተካከል እንችላለን ከዛን ቺን ኦፕን እንላታለን ኦፕን ካልን በኋላ የኛ ፎቶ አሁን ይሄ ነው ዴስክቶፕ ላይ ያስቀመጣችሁ በቦታ ላይ ነው አንተ መከውት የኔ ፎቶ ግን ይሄ ስለሆነ ከፍቷለሁ ከዛን ስከፍተው የናንተ ግን ልክ እንደዚህ ስትከፍቱት ሳይዝ ይጠይቃችሁ ይችላል ሳይዙን ካልጠይቃችሁ ደግሞ እዚህ ጋር ትገቡና አሁን 1280 7 ይሄ ልክ ነው ይሄ ልክ ስለሆነ ተተዋዋለው ማለት ነው የናንተ ግን 1280 7 ካልሆነ ተጽፉበታላችሁ እዚህ ጋር እናንተ ይራሳችሁ 1280 7 ያብላችሁ ማለት ነው ኦኬ እንለዋለን ከዛ ኮምፕረስ ቱ ሳይዝ የምትለውን እዚህ ጋር እናካትና ሳይዛችን አሁን የሚያስፈልገው መንፈልገው 64 ነው ማለት ነው ያውን ያለው ግን ስንት ነው 60 ነው ስለዚህ 64 ካል ነው ሊያሳልፍብን ስለሚችል 63 እንለውና 63 ኪሎ ባይት አድርገን ኦኬ እንለዋለን ከዛ እዚህ ጋር ስንት አደረሰል 62.16 ድረስ አደረሰል ማለት ነው ከዚህ በኋላ ያለውን ደግሞ በሄክስ ኤዲተር እንሞላዋለን ማለት ነው ከዛም በኋላ ይሄንን እዚህ ጋር ሴቭ ብለን እንወጣለን ሪፕለስ ላድርገው ይለናል ይስ እንለዋለን ማከሴ ባረገለን ማለት ነው አሁን ይሄ 63 ኪሎ ባይት ሆኖልናል እሺ ከዛ አሁንም ትክክለኛው እዚህ ጋር አንፓክ ያደረግነው ስለዚህ ይሄኛውን ሎጎ ራይት ክሊክ አድርገን በሄክስ ኤዲተር እንከፍቷለን በዚህኛው ትክክል በዚህ ፎቶ ትክክል የኛን ፎቶ ኤዲት ለማድረግ ማለት ነው ከዛ ሁለቱንም በሄክስ ኤዲተር እንከፍታለን ይሄኛው ከፈተልን በኋላ የኛን ፎቶ ወይም አሁን ማድረግ የምፈልገው ፎቶ አንድ ላይ ከፍቷለሁ ማለት ነው እሺ ይሄኛው ትክክል ይሄ ሎጎ የሚለው ሪሲቨር ውስጥ የነበረው ትክክለኛው ሎጎ ነው ከዛን አሁን መስራት የምፈልገው ነው ይሄ ነው መስራት የምፈልገው ራይት ክሊክ አድርገን ኦፕን ዊዝ ሄክስ እንለዋለን ይሄኛውንም ሁለቱም ከፍትልናል ይሄ ትክክለኛው ኦሪጅናሉ ሎጎ ነው ያኛውም እዚህ ጋር ከፍትልናል አሁን ተጠብቀውልን ትንሽ እዚህ ይከፍታል ማለት ነው ያው ከፍተልን አሁን ይሄኛ የኛ ሶፍትዌር ነው አሁን ማድረግ የምፈልገው ነው ማለት ነው እስከዛ መጨረሻ ላይ እንወርድና እስቲ ሎጎ የሚለውን መጨረሻው ላይ ስንት ላይ እንዳለቀ እናያለን መጨረሻው ላይ ወርደን ማለት ነው ኦኬ ስንት ላይ ነው ያለቀው ይሄ ያለቀው FE 00 ላይ ነው ያለቀው ማለት ነው ስለዚህ ይሄ አሁን የምንሰራው ደግሞ ስንት ላይ ነው ያለቀው አሁን የምንሰራው የምንፈልገው ፎቶ ደግሞ F8A0 ላይ ነው ያለቀው ስለዚህ FE00 ድረስ መሆን አለበት ማለት ነው ያለ ማድረግ እዚህ ጋር ከFF በኋላ አድርገን ራይት ክሊክ እናደርጋለን ከዛን አሎ ቼንጅ እንለዋለን አሁንም ራይት ክሊክ አድርገን አሎ ቼንጅ እንለዋለን አሁንም እዚህ ጋር ራይት ክሊክ አድርገን ኢንሰርት እንለዋለን እቺ ኢንሰርት እንደዚህ ባዶ እስከምትሆን ድረስ ማለት ነው አሁን ከዛ ኢንሰርት የምትሉን እናካትታለን ከዛን አሁን 00 መጻፍ ብቻ ነው ማለት ነው 00 ጽፈን 00 ይጻፈን ባዶ ቦታውን ወይም ደግሞ ኪሎ ባይቱን እንጨምርበታለን ስንት እስከሚሆንልን FE 00 እስከሚሆን ድረስ በ00 እንሞላለን ማለት ነው 1 ኪሎ ባይት ካነሳችሁ ወይም ደግሞ ከበዛ ሪሲቨሩ ላይ ወይም ደግሞ ሶፍትዌሩ ላይ ችግር ስለሚፈጠር ሁሉንም በተለይ ፎቶ ኪሎ ባይቱን በጥንቃቄ ነው የምንሰራው ማለት ነው
FA ላይ ደርሶልናል FE00 ላይ ነው እናቆመው ማለት ነው እንደዚህ አይነት መንገድ ማስተዋቂያችን በየቤቱ መለጠፍ እንችላለን ማለት ነው የሚያስቸግራችሁ ወይም ያልገባችሁ ነገር ካለ ቴሌግራም ላይ መጠየቅ እንችላለን አትሸገርሳት ብላችሁ ቴሌግራም ላይ ልታገኙን ትችላላችሁ እንደዚህ አይነት መንገድ በቀጣይም የሌሎች ሪሲቨሮች አሳያችኋለሁ ማለት ነው በቀጣይ ደግሞ የአሊ ሪሲቨር ዘሮችን ወይም ደግሞ ላይፍ ስታር 9200 ኖርማሎቹን የኤልኢጂ ምርቶችን አሳያችኋለሁ ማለት ነው ስለዚህ FE00 እስከሚሆን 00 እንሞላለን FD FE00 አለፈች ብን ትንሽ እንቀንሳታለን FE00 በቃ በዚህ ነው ማለት ነው ይሄው FE00 ላይ ያለቀ ትክክለኛው ነው ይሄም FE00 ላይ ነው ያለቀ ስለዚህ ትክክለኛው ማለት ነው እቺን ሴቭ እናረጋታለን እዚህ ጋር ከዛን ካደረግን በኋላ እንመጣለን ማለት ነው ከዚህ ውስጥ ከዛን እዚህ ኤክስትራክት ያደረግነው ውስጥ ገብተን ሁለቱንም ቢኗንም ፎቶውንም ዲሊት እናረጋቸዋለን ካደረግን በኋላ እዚህ ጋር አሁን ያዘጋጀነው ፎቶ በኤክስ ኤዲተር እንከፍቷለን ድጋሚ አሁን ይሄ ወደ ፎቶ ነው ይሄ ፎቶ ስለሆነ ሶፍትዌር ውስጥ መግባት አይችልም ስለዚህ ወደ ቢን ፋይል መቀየር አለበት ስለዚህ በኤክስ ኤዲተር ከፍተን ቢን ፋይል እናደርጋለን ማለት ነው ከፈተልን ከዛ እዚህ ጋር ሴቭ አስ ብለን ሴቭ አስ ከዛን በካፒታል ሌተር ሎጎ ዶት ብለን እንጽፋለን ወደ ቢን ፋይል ይቀየርልናል ማለት ነው ከዛን ሴቭ እንለዋለን ሴቭ አረጋለን ማለት ነው ከዛ ይሄው ሎጎ ዶት ቢን ብሎ አስቀምጣለን ከዛን ይሄን ራይት ክሊክ አድርገን ኮፒ እናረጋለን ከዛን እዚህ ውስጥ ኤክስትራክት ውስጥ እንከተዋለን ማለት ነው ኤክስትራክት ኤክስትራክት ያደረግነው ውስጥ ገባለን ታለ ይሄውና ገባችልን ማለት ነው ስለዚህ አሁን ሎጎውን ቀየርነው ማለት ነው ቀይረን ጨርሰን አሁን የቀረን ምንድነው ሪፓክ ማድረግ ነው የቀረን ስለዚህ ሪፓክ እናረጋለን ማለት ነው ይሄኛው አሁን ይሄ የድሮ ሶፍትዌር ነው ይሄ ኦሪጅናል ሶፍትዌር ነው የበፊቱ ሎጎ ማለት ነው እዚህ ውስጥ ያለው ደግሞ አሁን የቀየርነው ሎጎ ነው ይሄኛው አሁን ሪፓክ ማድረግ ይሄውን ተበታትኖ ነው ያለው ስለዚህ ሪፓክ ማድረግ አለብን የምናደርገው እዚህ ቀደም የገባንበት ቀደም አንፓክ ያደረግነው ይሄው የቀደሙ ማለት ነው ቀደም ሰሌክት ሶፍትዌር አንፓክ ነበር ያደረግነው አሁን ደግሞ ኤክስትራክት የሆነውን ፋይልን መርጥና እዚህ ኤክስትራክት ብለን ይሄን ፋይል ነው እናስገባለን ለጥቀን ነው ቀደም ኤክስትራክት ያደረግነው ስለዚህ ኦፕን ኤክስትራክትድ ፋይል ብለን የኔ ፋይል ዲስክቶፕ ላይ ነው ያለው ዲስክቶፕ እዚህ ውስጥ ነው ያስቀመጥኩት ከዛ ይሄው ሚዊ ብሎ ይሄ ነው ኤክስትራክት የሆነው ፋይል ማለት ነው ከዛ ኦኬ ልዋለሁ ኦኬ ስለ ከፈተልኝ ከዛ ሪፓክ ልዋለሁ ማለት ነው እዚህ ጋር ሪፓክ ምትሏን ስነካት እዚህ ጋር ትክክለኛውን ወይም አሁን የቀየርነው ሶፍትዌር ኒው ብሎ ያመጣልኛል ማለት ነው እስኪ እንየው ያው ኒው ብሎ ያመጣልኝ ይሄኛው አሁን የቀየርነው ሎጎ ነው ማለት ነው ስለዚህ በቃ ስራችንን ጨርሰን ማለት ነው ይሄን ወደ ፍላሻችን ገልብጠን ሪሲቨር ላይ መጫን ነው ማለት ነው አለቀ በቃ ይሄው የኛውም 9.496 ነው 4.96 ነው ኪሎዋት ስለዚህ ሁሉ ነገር ትክክል ነው ማለት ነው በቃ ጨርሰን ማለት ነው ስለተከታተላችሁኝ አመሰግናለሁ ጥያቄ ያልገባችሁ ነገር ካለ መጠየቅ መማማር እንችላለን ማለት ነው አመሰግናለሁ ቻው
ቻው ቻው።